ሰላም እንዴት ናችሁ? ዛሬም እንግዲህ በተለመደው በአዲስ ቪዲዮ ተመልሻለሁ። የተለያዩ ዘና ፈታ የሚያደርጉ እንዲሁም ደግሞ አነጋጋሪ የሆኑ በተለያየ በሶሻል ሚዲያ አነጋጋሪ የሆኑ ቪዲዮዎችን ሰብሰብ አድርጌ ይዤ መጥቻለሁ። እንደምትዝናኑበት እርግጠኛ ነኝ። ወደ ቪዲዮ ከመሄዳችን በፊት ግን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ መቀላቀል ትችላላችሁ። እንዲሁም ደግሞ ላይክ ማድረግ እንዳትረሱ። Is it me? Am I the drama? I don't think I'm the drama. Are you going to cross the line? Maybe I am. Am I the villain? I don't think I'm the villain. ምን ይሄ ይመስለኛል ጫት በጠላቀሙ የገባዳኛ እግር ኳስ ዳኛ ነው። በጣም ስሜታዊ ሆኖ ነው ካርድ ሲያወጣ ምናምን አላ አይደለም እ እሺ ኦኬ አንዴ አ ወይኔ በርከ ይሄማ ከባድ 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 ስድብ ነው። ያ ጥቁሮችን ጥቁሮችን መሳደብ ነው። ይሄኛው ኖርማል አይደለም። ስፔሊንግ ቻሌንጅ የዛሬው ጥያቄ የተለየ ነው። ስፔሊንግ ቻሌንጅ ከኤ እስከ ዜድ ስፔሊንግ ጠራላለሁ። ከዛ በፊት ያለውን ተነግረኛል። አር 1 2 3 4 5 6 7 ባለው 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 ምንድነው የሚያስጠላ ነገር ነው ዜድ ደስኪታነሽ አይ ዜድ W 1 2 W 4 5 6 7 ኖ ኖ ቪ ኤክሳላለ ማረ ምንድነው አንተ ኤክስ ቴንታሲዮን ያ ቪ ኤክሰል ከበት ምክንያት እኔ ገብቶኝ እንዴት ነው የሚያስጠላው ምክንያት ኤድ 1 2 3 4 5 6 ይሄ ራስን አስቀበረ P and Hulet Sost Arat Amis Sabat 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 Yes Atlanta put Kanza Kanzi Kagura Kakengi Dab Dab Tama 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 Puta O and Hulet Sost Arat Amis Sabat Arr Arr ቶሎ በል 2 ሰከንድ በቂ ነው። እንዴ 2 ሰከንድ ረታክስ 4 5 6 7 ወው 2 ሰከንድ በቂ ነው ብሎ ይሄ ማስቀይሟቸዋል መሰል በጣም አብዙ እየደፉበት መልሱን ይናገራል። እንዴ ኦኬ የመጨረሻ ስለሆነ ነው በጣም ጎዱት ጎዱ ለምን አምላክ ነው ላንቺ ለደቂቃ በቂ ነው 2 ሰከንድ እይ ሞይ አይደለም ወይ ገራሚ ነው ግን በምንድነው የተጫወቱት በዱቄት ነው በጠፋ ዱቄት ቆይ እንደዚህ የምትጫወቱ ከሆነ ያው ሌላ ነገር መሆን አለበት ግን ዱቄት ስማማ እኔ እኮ የበግ ድምጽ እኮ ማጣት ይችላል። እስኪ እስኪ አንተ እስኪ ገርማ እኔ የበግ ድምጽ ማጣት ይችላል። አረ ሆነ ታያ ግልዶ ነው ከማለት ዝም ብለህ ነው የምልህ። አንተ ካንተ የሚጠበቀው ፍየል መሆን ብቻ ትጀምራለህ። አንድ ሁለት ሶስት Ra ra ra
አሁን ይሄ ማንን ለመንካት ነው? ቆይ ማንን ለመንካት ነው እንደዚህ አይነት ስራ የሚሰራው? ነገን ገብቶኛል። ሀቢቢ ካም ቱ ዱባይ ላይ ተፈረደ የሚለው ደግሞ ሌትስ ዱ ኢት ወንድሞቼ እህቶቼ ይሄው ሌትስ ዱ ኢት ቢጌ ስደት ላይ ነው ያለሁት ወደ ዱባይ። በጣም በጣም ከባድ ነው አሩ አጠሎ ከባድ ነው በጣም ይወጣ ወይ ነባብ ላይ ላይ ፎፋሬድ እባካችሁ ምን ታዙልኝ ካላችሁ ወደ ኢትዮጵያ ተመለስ ብላችሁ ከስልኮ ቤት ጻፉና እርዳታ አስተባብሩልኝ ወንድሞቼ እህቶቼ። ያው በረሃብ ልሞት አንድ ቀን ሲቀረኝ ወንዙ አግኝቻለሁ። ሌትስ ዱ ኢት ተጣው ሌትስ ዱ ኢት የላይፍ ኦፍ አቤል ተቃራኒ ማለት ነው። ላይፍ ኦፍ አቤል ያው በሌክዥሪ ምናምን ነው የሚታወቀው። ይሄኛው ደግሞ አረስጦ በእናት ቀዳዳው ጀለሽ ወይ አንተ ክለቦች ላይ እኮ ተለምኜ ነበር መሰረው ፉቴ ፉት መሰለ ሁለት በረኛ ላይ ሞተን ሁለት በረኛ ጭራሽ ባለፈው ሱፍ ሰፊ ነበር። አሁን ደግሞ ኳስ ተጫውቶም ግን ሁሌ ካንተ ጋር ነው ተጫውተ ነው መሀል እንደ አንተ እና ድራኑ እነሳ አነጎቾ ይሄን ጫዋታ አይተው ምን ነው ባልተፈጠረን እኮ ነው የሚሉት ዘጠልሽ ደግሞ በጣም ከሚገርም የተነሳ ደግሞ ኤክስትራ ጨርሰን ፔናልቲ ስንመታ ከመሀል ሜዳ ነበር የሚያስመቱን ፔናልቲ በረኞቹን ጨረስካቸው ብለው ረበክ ጭራሽ ከመሀል ፔናልቲ ገራሚ ፉገራ ነው። ሳክስ ማለት ይሄ ነው በቃ ትክክለኛ ሳክስ ጫፍ ይወጣ። ኤንዌይስ ከዛሬው ቪዲዮ የትኛው ተመቻችሁ የትኛው ዘና ፈታ አደረጋችሁ የሚለውን ኮሜንት ላይ ጻፉልኝ። የዛሬው ቪዲዮ ይሄን ይመስል ነበረ። በቀጣይ እስከምንገናኝ ፒስ።